በቤተ ክርስቲያን መጡ፣ በጳጳሳቱ መጡ፣ በመነኩሴው መጡ፣ በካህናቱ መጡ። ምን ያልመጡበታል? ኢትዮጵያ እጆቿ ነው ለዘዘር የእግዚአብሔር ሀገር ነች። በሉ ልብሳቸው ተገፈፈ፣ እራቁታቸውን ሆኑ። ወይንም በገንዘብ ወይንም በስልጣን ጸጋ ሊገኝ አይችልም። ባጋንንት እግር የተረገጥ ነው በመብል ምክንያት ስለገባን። ተግሳጽና ቁጣ ሁሉ ለጊዜው ከባድ ይመስላል፣ ኋላ ግን የቅድስናቸው አክሊል ነው። ወይ ረቂቅ የሆነ ጠላት ስለሆነ ረቂቅ የሆነ ጸሎት ያዙ፣ ረቂቅ የሆነ ጾም ያዙ። ጠማማ ትውልድ፣ እስከ መቼ ከእናንተ ጋር እሆናለሁ? እስከ መቼ ታገሳችኋለሁ? ብትሰቀል ይሻልሃል ብሎ እንደ ይሁዳ ዛፍ ላይ የሰቀላቸው ስንት ናቸው? እንደ ተራራ የቆመ የሚያስፈራ የሚያደክም ጠላት ነው ያለው። ዝናብና ፀሐይ ሲፈራረቅበት ደክመን እንዳልደከምን እንዳንሆን ቆርቆሮ ክዳን እንዲችሉን እንዲያግዙን በእግዚአብሔር ስም እንጠይቃለን። የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። ትምህርቱን የሚያስተምሩ መምህራችን ሊቀ ትጉሃን ገብረ መስቀል ናቸው። ወደ መምህራችን ሊቀ ትጉሃን ገብረ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወዳጆች፣ የመድኃኔ ዓለም ልጆች እንደምን ከረማችሁ? እንኳን አደረሳችሁ። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በስሜ ሁለትም ሶስትም ሆናችሁ ብትገኙ እኔ በመካከላችሁ እገኛለሁ ያለ ቸር አምላካችን በመካከላችን ተገኝቶ ጉባኤያችንን ይባርክልን። ሰምተን ለመዳን ጸለየን ለመሰማት እንዲያበቃን የአምላካችን ቅዱስ ፈቃዱ ይሁንልን። የዛሬው የትምህርታችን ርዕስ ያለ ጾምና ያለ ጸሎት አጋንንት ከእናንተ አይወጣም ይላል የማቴዎስ ወንጌል ምዕራፍ 17 ቁጥር 21። አጋንንት እንዲወጣ ምን ማድረግ አለብን? መጾምና መጸለይ አለብን ማለት ነው። ሰው ሲሸነፍ መጀመሪያ ወደ መብል ነው የሚገባው። የውድቀቱ መጀመሪያ መብል ነው። አያችሁ፣ አዳምና ሔዋን 7 ዓመት በነፃነት በክብር በደስታ በገነት ኖረዋል። ብርሃን ለብሰው ብርሃን ተጎናጽፈው በብርሃን ኖረዋል። የተሸነፉበት መብል ነው። ልብሳቸው እንዲገፈፍ ራቁታቸውን እንዲሆኑ እንዲያፍሩና እንዲፈሩ እንዲሸማቀቁ ያደረጋቸው አትብሉ ያላቸውን በመብላታቸው። ይህን የበላችሁ ቀን ትሞታላችሁ ብሏቸው ነበር። በዚህ ምክንያት በሉ
ልብሳቸው ተገፈፈ እራቁታቸው ሆኑ አድነን በሉ ሰው ጻጋው ተተገፈፈ እራቁቱን ነው የበላይ መስለዋል ግን አልበላም የጠጣይ መስለዋል አልጠጣም የሚያረካ ነገር የሚያጠግብ ነገር የለው ጻጋ የተገፈፈ ሰው ችግር ነው የሚሰራው የሚናገረው የሚሄድበት የሚወጣበት ሁሉም ነገር በአጠቃላይ ክፉ ነው እግዚአብሔር ከዚህ ያድናችሁ እና እንደ እግዚአብሔር ፈቃድ ብንኖር በጸጋ እንኖር ነው ለዚህ ነው ቅዱስ ገብርኤል መጥቶ ለመቤታችን ጸጋ የሞላብሽ አለ ጸጋ የሞላብሽ ጸጋ ሲኖራችሁ ማስተዋል አላችሁ ጸጋ ሲኖራችሁ ማየት ትችላላችሁ ጸጋ ሲኖራችሁ ጠላታችሁ ይወድቃል ጸጋ ሲኖራችሁ መንፈስ ቅዱስ ይዋሃዳችኋል ይቀርባችኋል ጸጋውን ያድለን ያድላችሁ ጸጋውን ይስጠን አምላካችን ይሄ ዋጋ ይወጣበትም አው መልካም ስጦታ በጎ ስጦታ ሁሉ ከላይ ከእግዚአብሔር የሚሰጥ ነው በብልጠት በሩጫ በጡጫ የሚገኝ ነገር አይደለም ወይንም በገንዘብ ወይንም በስልጣን ጸጋ ሊገኝ አይችልም ቅሩብ እግዚአብሔር ለይዋሃነ ልብ ነው ለይዋሃዎች እግዚአብሔር ቅርብ ነው ጸጋ የሚሰጠው እግዚአብሔር በይዋህነት ነው ቅን ስትሆኑ የዋህ ስትሆኑ ስትጾሙ ስትጸልዩ ጸጋ ይሰጣችኋል ስለዚህ ነው በአጋንንት እግር የተረገጥ ነው በመብል ምክንያት ስለገባን ስለዚህ እናቶች አባቶች እህቶች ወንድሞች ሁላችሁም ልብ በሉ የወደቅንበትን አስቡ የተጣልንበትን አስቡ ራቁታችንን የቀረንበትን አስቡ በመብል ምክንያት ሰውና እግዚአብሔር ተጣለ በመብል ምክንያት የተሰጠን ጸጋ ተገፈፈ በመብል ምክንያት የገባው አጋንንት ረገጠን ገዛ እርስ በርሳችንም አባላን ክፉ ስለሆነ ስለዚህ እናቶች አባቶች እህቶች ወንድሞች ሰይጣን በመብል ያስገባውን ለማውጣት ጌታችን ኢየሱስ ክርስቶስ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ 40 ቀንና 40 ሌሊት ጾመ ይላል በመብል የተሸነፍንበትን ለማሸነፍ ጾመ ይላል ዛሬ የተሸነፍንበትን መልሰን ካደረግን ተሸነፈናል ማለት ነው ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ጾምና ያለ ጸሎት አጋንንት ከእናንተ አይወጣም አያችሁ ጾም ማለት አጋንንት የማውጣት ኃይል አለው የማሸነፍ ኃይል አለው ጌታ ኢየሱስ ክርስቶስን እንደ ፍጡር ቆጠረውና አንተ የእግዚአብሔር ልጅ ከሆንክ ይሄን ድንጋይ እንጀራ አድርግና እንብላ ነው መራቡን አይቶ ይላል አያችሁ የሰው ልጅ በል እስቲ በእግዚአብሔር ቃል እንጂ በእንጀራ አይኖርም እውነት ሙሴ 40 ቀንና 40 ሌሊት ምን ባልቀመሰ የሙሴ ፊት አበራ ይላል ቆዳው አንጸባረቀ አበራ ነው የሚለው 40 ቀን ውሃ አልጠጣም ነው የሚለው ታዲያ ጣዖቱን ድል አደረገው ደስ ይበላችሁ ክብር ለመድኃኒዓለም ጣዖቱን ደመሰሰ አሮን የሰራውን ጣዖት ደምስሶ አዎ እንደገና የእግዚአብሔርን ቃል 10ቱን ትእዛዝ ለመጻፍ በቅቷል እናቶች አባቶች እህቶች ወንድሞች ጾም ድል ማድረጊያ አጋንንት እንዲወጣ ከፈለጋችሁ መጾም ነው አጋንንት ጣላት እንዲሸነፍ ከፈለጋችሁ መጾምና መጸለይ ነው ሁለቱ ነገር ያስፈልጋል ሶስተኛ ማለት ስግደት አዎ ስግዱ ለእግዚአብሔር በአጸደ መቅደሱ ከስግደት ጋር ከጾም ጋር ከጸሎት ጋር የምናቀርበው መስዋዕት ለእግዚአብሔር ጣላትን ድል ያደርጋል ታዲያ አንድ ሰው ነበር ይላል ይሄ ሰው ልጁ ታሞበት ነበር ልጆቻቸውን እግዚአብሔር ይማረላችሁ
እናም የሚጥል በሽታ ነው ያዘው ልጁ። በእሳትም የሚጥለዋል፣ በገደልም የሚጥለዋል፣ በውሃም የሚጥለዋል። እባክህ ጌታ ሆይ ልጄን አድንልኛል። ወደ ቅዱሳን ሐዋርያትም ወሰድኩት፣ ሊፈውሱት አልቻሉም። እባክህ ጌታ ሆይ ልጄን አድንልኝ ብሎ ተንበርክኮ ጌታ ኢየሱስ ክርስቶስን ጠየቀው ይላል። በዚያን ጊዜ ጌታችን ኢየሱስ ክርስቶስ መጀመሪያ የገሰጻቸው ደቀ መዛሙርትን ነው ይላል። ይህ ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ለምን ትጠራጠራላችሁ አላቸው ይላል። የሚጠራጠር ሰው ጸሎቱ ፍጹም አይደለም። የሚጠራጠር አይጸድቅም፣ ገለባ ቢዘሩት አይበቅልም ይባላል። ስለዚህ ነው በማቴዎስ ወንጌል ምዕራፍ 21 ቁጥር 21 ፍጹም እምነት ቢኖራችሁ የጠየቃችሁት ነገር ይደረግላችኋል፣ የለመናችሁትን ነገር አደርግላችኋለሁ ይላል እግዚአብሔር። ሁላችን ልጆቹ ነን። እግዚአብሔር የተመሰገነ ይሁን። ስለዚህ ስልጣኑ ላመኑበት ሁሉ ስለሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል ታገኛላችሁ፣ ላመኑበት ሁሉ የእግዚአብሔር ልጅ ሆኑ ዘንድ ስልጣን ሰጣቸው። አያችሁ፣ የእግዚአብሔር ልጅ የሆነ ሁሉ ዲቃላ አይደል? እኛ የጨዋይቱ የሳራ ልጆች ነው። እንዲህ ይላል የእግዚአብሔር ቃል፣ በእውነት ከዚህ በኋላ ይላል ወላጅ እንደሌላቸው ልጆች አልተዋችሁም። ወላጅ እንደሌላቸው ልጆች አልተዋችሁም። እግዚአብሔር ያልገሰጸው የእግዚአብሔር ልጅ አይባልም፣ ዲቃላ ነው ይላል። ተግሳጽና ቁጣ ሁሉ ለጊዜው ከባድ ይመስላል፣ ኋላ ግን የቅድስናቸው አክሊል ነው ይላል። እኛ የእግዚአብሔር ልጆች ነን። ስለዚህ ይሄ ጠላታችን ሊደፍረን አይችልም። ወደ እኛ ጠላታችን አይኑን ማንሳት አይችልም። በራሳችን ደካማነት ብቻ ነው የሚመጣው። በራሳችን ደካማነት ስንታለል ስንሳብ፣ አዎ ጥርጥር ሲገባብን ነው። ስለዚህ ሐዋርያት አላመኑ። ጌታ ኢየሱስ ክርስቶስን ተከትለው እኮ ነው አብረው እየበሉ አብረው እየጠጡ ስልጣን ሰጥቷቸው አብረው እየዋሉ እያደሩ፣ አላመኑ። ጠማማ ትውልድ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ታገሳችኋለሁ? እስከ መቼ ትጠራጠራላችሁ? እስከ መቼ አታምኑም አላቸው። ከዛ ዞር አለና በሽተኛውን አምጡታል። አንተ ክፉ አጋንንት ከዚህ ሰው ውጣ አለው። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። መሬት ላይ ጣለው ይላል። በዚህን ጊዜ ሰውየው ወደ አእምሮ ተመለሰ። አባቱ የጠየቀው ጥያቄ ተመለሰለት። ጌታ ሆይ እባክህ ልጄን አድንልኝ ብሎት ነበር። ብዙዎች ስለማይገባቸው እጠንቋይ ቤት ሄደው አቤቱ እባክህ ልጄን አድንልኝ የሚሉ ዛሬ የሚለምኑ አሉ። ያድናችሁ ከዚህ ቀውስ። ይሄ ቀውስ ነው፣ ይሄ መጥፎ ነው፣ ከእግዚአብሔር ጋር የሚያጣላ ነው። ወገኖች በእውነት ካመናችሁ ይሆናል፣ ይድኑላችኋል ልጆቻችሁ። ይሄ ጫት ቃሚው ይድንላችኋል፣ ሲጃራ ጫሱ ይድንላችኋል፣ ሱሰኛው፣ ጨፋሪው፣ ዳንሰኛው ይድንላችኋል። ንገሩት ለጌታ፣ ንገሯት ለድንግል ማርያም፣ ልጄን አድኝልኝ በሏል። የተቸገራችሁ ብዙ እናቶች አላችሁ፣ የተቸገራችሁ ብዙ አባቶች አሏችሁ። አድነን በሉ እባካችሁ። አዎ ስለዚህ አድንልኝ በሉ። እነኚህ ሰዎች እኮ ወደው አይደለም፣ ጾም አያስጾማቸውም። አያችሁ፣ ገና በአስራ ሁለት ሰዓት ይርባቸዋል፣ ገና በአስራ ሁለት ሰዓት ይጠማቸዋል።
እንዳይጾሙ ያስራቸዋል፣ እንዳይጾሙ ያንቃቸዋል። እግዚአብሔር አምላክ ይርዳችሁ። እስቲ እናም ገሰጸው፣ ልጁ ዳነ። ከዛ በኋላ ሐዋርያት ጌታ ኢየሱስ ክርስቶስን ለብቻው ጠየቁት ይላል። ጌታ ሆይ አጋንንት አውጡ ሙታንሱ ብለህ ሥልጣን ሰጥተናል፣ ለምንድን ነው ያላወጣነው? አለ። ስለ እምነታችሁ መጉደል ነው አላቸው። አሁን ሁላችን ጋር እምነት ጎሏል ወገኖች፣ የጎደለ እምነት አለ። ሙሉ እምነት የለንም። ስለዚህ ስለ እምነታችሁ መጉደል ነው አላቸው። አዎ እምነት ተተጨመረላችሁ ሙሉ ይተሆናላችሁ። ጸልዩ። አዎ የጎደለን ነገር ምንድን ነው ብለው አወቁ፣ ጠየቁ፣ ተረዱ። ከዚህ በኋላ ጸሎታቸው ምን ሆነ? እምነት ጨምርልን ሆነ። የስናፍጭ ቅንጣት የምታክል እምነት ቢኖራችሁ ይህን ተራራ ከዚህ ተነቅለ ሂድ ብትሉት ይታዘዝላችኋል አላቸው። ተራራ የተባለው ሰይጣን ዳቢሎስ የማይገፋ ጠላት፣ እንደ ተራራ የቆመ የሚያስፈራ የሚያደክም ጠላት ነው ያለው። በብትርም በዱላም በጥይትም ሰይጣን ሞተ ሲባል አልሰማንም። ረቂቅ የሆነ ጠላት ስለሆነ ረቂቅ የሆነ ጸሎት ያዙ፣ ረቂቅ የሆነ ጾም ያዙ። አዎ ጾም ሲመታ አይታይም፣ ሲተኮስ አይታይም። እዛ ጋ ሄዶ ግን ጠላት ሲጥል ታዩታላችሁ፣ ጠላት ሲመታ ታዩታላችሁ። ረቂቅ የሆነ መሳሪያ ጾም፣ ጸሎት፣ ስግደት ነው። ያ መሳሪያ እናንተ ውስጥ እንዲኖር እግዚአብሔር ይርዳችሁ። አዎ ቅዱሳን ሐዋርያት ሆይ አላቸው፣ አጋንንት ለማውጣት ጾምና ጸሎት ያስፈልጋል አላቸው። አጋንንት በዱላ ወይም በጡጫ በእርግጫ የማይወጣ ለመሆኑ አሳይቶናል ማለት ነው። እንግዲህ ያስቸገራችሁን ሰይጣን እንዲህ በሉት ይለናል ጌታ ኢየሱስ ክርስቶስ። የማቴዎስ ወንጌል ምዕራፍ 16 ቁጥር 23 ጌታ ኢየሱስ ክርስቶስ ሲያስተምር ስለ ሞቱ ይናገር ነበር፣ ስለ መከራው ይናገር ነበር። ለደቀ መዛሙርቱ እኔ እሞታለሁ፣ ሰቅለው አይሁዶች ይገሉኛል፣ በሶስተኛው ቀን እነሳለሁ እያለ ሲናገር ቅዱስ ጴጥሮስ ፈጠን አለና ጌታ ሆይ አንተ ለምን ትሞታለህ አለው። የመጣበትን አልገባው፣ ምስጢሩ አልተገለጸለትም። አያችሁ ሰይጣኑ ጴጥሮስ ላይ ጠጋ አለና ጌታ ኢየሱስ ክርስቶስን መናገር ጀመረ። አይቶታል፣ በመነጽር አይኑ አይቶታል። የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኝ አለ። እንቅፋት የሆነባችሁን ሰይጣን ወግድ በሉት። እንቅፋት የሆነባችሁ ቂም በቀል በልባችሁ ያበቀለባችሁ ወግድ በሉት። ሐሜት የሚያሳማውን ሰይጣን ወግድ በሉት። ሰይጣን እንቅፋት ሆነህብኛል፣ ለጾሜ እንቅፋት ሆነህብኛል፣ ለቤተ ክርስቲያን እንቅፋት ሆነህብኛል፣ የእግዚአብሔርን ቃል እንዳልሰማ እንቅፋት ሆነህብኛል፣ ሰይጣን ከኔ ሂድ በሉት። እስቲ ጾማችሁ እንዳይቃጠል፣ ሩጫችሁ እንዳይቃጠል፣ ስግደታችሁ እንዳይቃጠል፣ ምጽዋታችሁ እንዳይቃጠል፣ ቅዳሴያችሁ ይህ መውደቅ መነሳታችሁ መምጣታችሁ መሄዳችሁ እንዳይቃጠል፣ ሩጫው እንዳይቃጠልባችሁ፣ አመድ እንዳይሆንባችሁ። ከአመድ ትርፍ ስለሌለ አዎ መጠንቀቅ ያስፈልጋል። አንተ ሰይጣን እንቅፋት ሆነብኛል፣ ከኔ ዞር በል ወደኋላ ሂድ ነው ያለው። ወደፊት አላለው፣ ወደኋላ። ስንቶቹን አሾክሾኮ በጆሯቸው ብትሰቀል ይሻልሃል ብሎ እንደ ይሁዳ ዛፍ ላይ የሰቀላቸው ስንት ናቸው? አረ ብትሞት ይሻልሃል ብሎ መርዝ አጠጥቶ የገደላቸው ስንት ናቸው? ወደ ገሃነም እኮ ነው የሚሄደው። አያችሁ እንዴት ይዟቸው እንደሄደ። ስለዚህ እርኩስ የሆነው ነገር ሁሉ ለእኛ ለኢትዮጵያውያን አይስማማም።
ኢትዮጵያ ታበጽህደው ያበ እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች። ደስ ይበላችሁ፣ ክብር ለመዳነ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች። የእግዚአብሔር ሀገር ነች። አዎ፣ ቅዱሳን ሁሉ የተሰደዱባት። ለማንኛውም ግን ምን ያስፈልጋል? እምነት ያስፈልጋል። አሁን ደግሞ ብለው ደግሞ ሴቱ ወንድ መሆን አለበት፣ ወንዱ ሴት መሆን አለበት ብለው አመጡ። እርኩሰት አይስማማንም ወገኖች። ሴትና ሴት፣ ወንድና ወንድ ተጋብተው በፍትወት ተቃጠሉ፣ ግብረ ሰዶማውያን ሆኑ፣ አጋንንት አደረባቸው። እግዚአብሔር ተቆጣ ይላል። ከሰማይ እሳትና ዲና ወረደ ይላል። ደጉ ሎጥ ብቻ ልጆቹን ይዞ አመለጠ። ያቺ ምድር ተቃጠለች። መቃጠል ብቻ አይደለም፣ አፏን ከፍታ ዋጠቻቸው ነው የሚል እሳትና ዲኑን እግዚአብሔር አዘነበው፣ ምድርን አጸዳው እግዚአብሔር። አሁንም ያጸዳል እግዚአብሔር። ሰው እንደ ቅጠል እየረገፈ መከራውን እያየ እማይማር ህዝብ ምን አይነት ህዝብ ይሆን? እንዴት ያለ ትውልድ ይሆን? በዚህ ዘመን እንኳን የማይመለስ የማይጸጸት በቃኝ የማይል ወደ ሞት ሀገር የሚሄድ እግዚአብሔር ነፃ ያድርጋችሁ። ስለዚህ እናቶች፣ አባቶች፣ እህቶች እንግዲህ ሰይጣን በምን እንደመጣ በቤተ ክርስቲያን መጡ፣ በጳጳሳቱ መጡ፣ በመነኩሴው መጡ፣ በካህናቱ መጡ። ምን ያልመጡበታል? እጅ ቤተ ክርስቲያን እምቢ አለች። በቃ ክብር ለመድኃኔዓለም ይሁን። የሐዋርያ ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ ያጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ጠብቅ ተብላል። ወገኔ ጠብቂ ተብለሻል። ወገኔ እንክርዳድና ስንዴው አብሮ ተዘርቶ በመከር ሊለይ አብሮ እንዲያድግ ተፈቅዶለታል። ችግር የለም። ማንም ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ሊጥላት የሚችል የለም። ህልመኞች ነገ ትወድቃለች፣ ነገ ትፈርሳለች፣ ነገ ትጠፋለች እያሉ ያለሟሉ የተመኙአሉ፣ የጻፏሉ፣ የሚጠብቋሉ፣ የተሳሏሉ። አይሆንላቸውም። ክብር ለመድኃኔዓለም ይሁን። ድንግል እያለች ቅዱሳን መላእክት እያሉ መድኃኔዓለም እያለ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የተመሰረተችው በክርስቶስ ደም ላይ በዓለት ላይ ነው የተመሰረተችው። ስለዚህ ይሄ ከኋላ የመጣ ሹክሹክ የሚል ሰይጣን ሂድ በሉት። እሺ፣ ይሄ የተለጠፈ አብሮ አደግ የሰለጠነ ሰይጣን እንዳያገኛችሁ እግዚአብሔር ይጠብቃችሁ። ያዕቆብ መልእክት ምዕራፍ 5 ቁጥር 14 ላይ እንላል፣ ከእናንተ የታመመ ቢኖር የቤተ ክርስቲያን አገልጋይ ካህናት ጥሩለት፣ እነርሱም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ዘይት ቀብተው ይጸልዩለት። ጌታ ያስነሳዋል፣ ኃጢአቱም ይሰረያል፣ አጋንንቱም ይወጣል። የጻድቅ ሰው ጸሎት እጅግ ኃይል ታደርጋለች ይላል። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። አዎ፣ እንግዲህ አጋንንት የሚወጡበትንም አስቀምጧል። በማርቆስ ወንጌል ምዕራፍ 6 ቁጥር 13 ላይ ሐዋርያት በጣታቸው ዘይት እየቀቡ አጋንንትን ያወጡ ነበር ይላል። አሁን ደግሞ ያዕቆብ ምን አለ? ካህናቱ ዘይት ቀብተው ይላል። ዘይት ማለት ቅባ ቅዱስ ነው። ቅባ ቅዱስ ቀብተው ይጸልዩለት፣ ድውዩ ይፈወሳል፣ በሽተኛው ይፈወሳል፣ አጋንንቱ ይወጣል። በቤተ ክርስቲያናችን ማዕጠንቱ ፈውስ ነው፣ ጸበሉ ፈውስ ነው፣ ጸሎቱ ፈውስ ነው፣ ድነት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሆስፒታል ያቃተው እዚህ ነው የሚፈወሰው። ክብር ለመድኃኔዓለም ይሁን። ታዲያ እንደ መላእክት ሌሊትና ቀን ጸሎት ስላለ ነው። እንደ መላእክት ሌሊት በሰዓታት በማህሌት
ጠዋት በኪዳን ቀን በቅዳሴ ማታ በሰርክ ጸሎት በጉባኤ አዎ በዚህ ሁሉ የማታቋርጥ የማታሳልስ ሁል ጊዜ የምትጸልይ ቤተ ክርስቲያን ስንቱ በሽተኛ ዳነ ስንቱ ተፈወሰ ስንቱ ነጻ ወጣ ይሄ ነው በቃ በእምነት መፈወስ ያለ ጾም ያለ ጸሎት አጋንንት ከእናንተ ይወጣ እንግዲህ በዚህ ጾም እንዴት እንደምንፈወስ ይው ለሁለት ነገር ነው ጥቅሙ በስጋችን እንፈወሳለን ጾም ማለት ልጓም ማለት ነው የስጋ ፍላጎት የስጋ ፈቃድን የሚገዛ ልጓም ማለት ነው ለነፍሳችሁ ደግሞ ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው ስለ ጽድቅ ትጾማላችሁ እየጾማችሁ እየጸለያችሁ ራሳችሁ ላይ ያለውን አጋንንት ማላቀቅ ትችላላችሁ ለሌላ ባትተርፉ ራሳችሁን ታድናላችሁ እሺ ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው በመምህራን ላይ አድሮ የመከረን ያስተማረን ያጽናናን እኛ ባሰብነው ሳይሆን እሱ ባዘጋጀልን እስካለንበት ሰዓት ድረስ የተበቀን ወደፊትም የሚጠብቀን የደጋጎቹ አባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። የታሰሩት ወገኖቻችንን ያስፈታልን። የታመሙትን በምሕረቱ ይጎብኝልን። የተቸገሩትን ይርዳልን። ለተራቡት ምግብን ያዘጋጅልን። በጉልበታቸው በሀብታቸው በእውቀታቸው የሚያገለግሉትን ሁሉ መድኃኔዓለም ምሕረቱ ቸርነቱ ብዙ ነውና በምሕረቱ በቸርነቱ ሁሉንም በያሉበት ይጠብቅልን። የሰላም አምላክ ኢየሱስ ክርስቶስ ለሀገራችን ሰላምን አንድነትን ይዘዝልን ፍቅሩን ያጽናልን በፍቅር ያኖረን ፍቅሩን እንደሸማ ያላብሰን መጥፎውን ነገር ያረቀልን የቸርነቱ ሥራን እንደለየን በቸርነቱ እንዳገዘን ድጎበየን ቅዱስ ስሙን እንያንጠራለን ባታችን ሆይ አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። በዓለም አቀፍ ያላችሁ የተዋህዶ ልጆች ይህን ጩኸት እንድትሰሙ ይህን ጥሪ እንድትሰሙ እንድታዳምጡ መልስ እንድትሰጡ እፈልጋለሁ። እንግዲህ የችን ቤተክርስቲያን ለመርዳት የባንክ ቁጥራቸው ንግድ ባንክ በቀጥታ እንድታስገቡ ነው መፈልገው። ስልካቸው ይሄው ባንክ ቁጥራቸው ይሄው ስሙ ይሄው በቀጥታ የትም ዓለም ላይ ሆናችሁ ለገጠር ቤተክርስቲያን ምረዱ አላችሁ ገጠሪቱ ይችላል ከዚህ የበለጠ ደግሞ ገጠር ቤተክርስቲያን ይላል። ስለ ትብብራችሁ ከልብ አመሰግናለሁ። እነሱ ያቀረቡትን ቪዲዮ ላሳያችሁ። አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በደቡብ ጎንደር ሀገረ ስብከት በሊቦ ከምከም ወረዳ በሚገኘው ቀጸላ ቅዱስ ጊዮርጊስ ቤተክርስቲያን የተመሰረተው ከዛሬ 640 ዓመት በፊት ነው። የተሰራው ህንጻ ቤተ መቅደስ ከ 1374 ዓመተ ምህረት እስከ 2011 ዓመተ ምህረት ድረስ በክብር ቆይቷል። ለነገር ግን ካለው የዘመን ብዛት የዘመን ርግና ብዛት በራሱ ጊዜ በ2011 ዓመተ ምህረት በራሱ ጊዜ የተመቅደሱ ክራክ አድርጎ ስለፈረሰብን የአካባቢው ማህበረሰብ አርሶ አደር ከመሆኑ አንፃር በአቅሙ በሚችለው ነገር ሁሉ ታግሎ የነበረውን ቤተ መቅደስ ከጭቃም ከድንጋይም ያለውን በሙሉ አጽድቶ በ2012 ዓመተ ምህረት ጥቅምት ወር ላይ በደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ በአቡነ ሚካኤል አማካኝነት ፈቃድ አግኝቶ በጠቅላይ ቤተ ክህነት ፈቃድ ተሰጥቶት ስራው ተጀምሯል። ስለዚህ ጣራው እንዳይበሰብስብን ዝናብና ፀሐይ ሲፈራረቅበት ደክመን እንዳልደከምን እንዳንሆን ቆርቆሮ ክዳን እንዲችሉን እንዲያግዙን በእግዚአብሔር ስም እንጠይቃለን። የኢትዮጵያ ንግድ ባንክ አካውንታችን ቀጸላ ቅዱስ ጊዮርጊስ 1 48 50 43 709 ነው። በተቻለው ነገር ሁሉ እናንተ በሀገር ውስጥም በውጭም ያላችሁ ምእመናን የተቻላችሁን ሁሉ እንድታደርጉልኝ በእግዚአብሔር ስም እንጠይቃለን። ታከለ ዘላለም እባላለሁ። የቀጠላ ቅዱስ ጊዮርጊስ የሰበካ ምክትል ነኝ። ከመጀመሪያ ከመሰረት ድንጋዩ አንስቶ ከዚህ ደረጃ ላይ ደርሰናል። ይሄ ተሰራው ህንጻ እንዳይፈርስብን
ይሄንን ቆርቆሮ እንድታለብሱልን ስንል ዝቅ ብለን እንደ ገበሬነታችን እናማጥናለን። ስሜ መምህር ዲያቆን ተተና ባላለሁ። ይህ ቤተክርስቲያን እንግዲህ ታሪካዊ ትልቅ ቤተክርስቲያን ነው። በውጭም በውስጥም ያላችሁ ድርጅትም ይሁን ግለሰብ እርዳታ እንድታደርጉልን ጥሪያችን ከወዲሁ እያቀረብን ያለነ። ቀሲስ መሰረት እያሱ ባላለሁ። ለሁሉም በዳር በደንበር ያለው ወገናችን በርብርብ ላይ ሆኖ ቆርቆሮ ደርሶልን ያለ እንጨትን አዘጋጅተን ወደ ጥራና ስለገባነ ትብብር ቢደረግልን በማለት ደጅ እየጠናን እንገኛለን። እኔ ብርሃኑ ምትኬ ነው የምባለው። ከመሰረቱ ጀምረን እስከ ቀስተ ዳመና ተጠናቆ አሁን ለጤራ ደረጃ ላይ የበቃ ላይ ነው ያለነ። መዝጊያ መስኮት ጉልላት ነው የሚቀረን። በእኛ እቅዳችንን መሰረት አሁን በተሳስ ላይ እንዳቆምነ እስካሁን ድረስ የቆየነ ነገር ነው ያለን። በዚች ወር ውስጥ የቆርቆሮ ማቴሪያል ቢቀርብልን የሚል ሀሳቤ ነው ያለን። ስሜ አባይ ጌታ ሰው እባላለሁ። የሰበካ ጸሐፊ ነኝ እና ይህ ደብር ያው ተሰርቶ መጨረሻ ላይ ደርሷል ግንባታው። የአገር ውጭም የአገር ውስጥ ያላችሁትም እርዳታችሁ እንድታሹን እንድትተባበሩን እየጠየቅ አካውንት ቁጥራችን 1048504379 ነው። አመሰግናለሁ።